ለሰርቪስ ካምፓኒያቹ ማለትም የኮንስትራክሽን፣ ኮንሰልቲንግ፣ ዲዛይን፣ ፊኒሺንግ እና የተለያዩ ሰርቪሶችን ፕሮቫይድ ለሚያደርግ ቢዝነስዎቹ ፕሮፌሽናል የሆነ የካምፓኒ ዌብሳይት በራሳቹ እንዴት መስራት እንደምትችሉ እናያለን። ምንም አይነት የኮዲንግ፣ ፕሮግራሚንግ ወይም ኮንፊግሬሽን እውቀት አያስፈልግም። ስለዚህ ኮምፒውተር መጠቀም የሚችል ማንኛውም ሰው በደቂቃዎች ውስጥ ለካምፓኒው የቢዝነስ ዌብሳይት መስራት ይችላል ማለት ነው። ይህ የምትመለከቱት ዌብሳይት አሁን በማሳያችሁ መንገድ የተሰራ የሰርቪስ ካምፓኒ ዌብሳይት ነው። አንድ የሰርቪስ ካምፓኒ ዌብሳይት ላይ ሊኖሩ የሚገቡ የተለያዩ ሴክሽኖች አሉት። ለምሳሌ እንዲታዩላችሁ የምትፈልጓቸውን ፎቶዎች የምታሳዩበት የባነር ስላይድ ሾው አለው። ስለ ካምፓኒያችሁ የምትጽፉበት አባውት አስ ሴክሽን አለው። ካምፓኒያችሁ የሚሰጣቸውን የተለያዩ ሰርቪሶች የምታሳዩበት ሴክሽን አለው። እንዲሁም ካምፓኒያችሁ የሰራቸውን የተለያዩ ፕሮጀክቶች ሾውኬዝ የምታደርጉበት ሴክሽን አለው። አሁን በመቀጠል ለራሳችሁ የሰርቪስ ካምፓኒ እንዴት ዌብሳይት መስራት እንደምትችሉ ስቴፕ ባይ ስቴፕ እናያለን ማለት ነው። በመጀመሪያ Site.et ወደሚባል ዌብሳይት እሄዳለሁኝ። በመቀጠል ጌት ካምፓኒ ዌብሳይት የሚለው ሴክሽን ስር ሄድና ጌት ካምፓኒ ዌብሳይት የሚለው ላይ ጫናለሁኝ። እዚህ ዌብሳይት ላይ በስልክ ቁጥሬ ሎጊን ማድረግ ስለሚኖርብኝ የስልክ ቁጥሬን አስገባለሁኝ። በመቀጠል ወደ አስገባሁት ስልክ ቁጥር የቬሪፊኬሽን ኮድ ይላካል። ያንን የቬሪፊኬሽን ኮድ አስገባለሁኝ። ያስገባሁት የቬሪፊኬሽን ኮድ ትክክል ስለሆነ ሰክሰስፉሊ ሎጊን አድርጌያለሁኝ። አሁን በመቀጠል የማደርገው አዲስ የሰርቪስ ካምፓኒ ዌብሳይት ነው ክሬት የማደርገው። አድ ኒው ዌብሳይት የሚለው ስር ሰርቪስ ካምፓኒ የሚለው ላይ ጫናለሁኝ። በመጀመሪያ ለዌብሳይቴ የዶሜን ኔም እመርጣለሁኝ። ለምሳሌ ኤክስ ሰርቪስ ልበል። እንደምታዩት አቬይለብል ነው ይለኛል። በሌላ ካምፓኒ ከተወሰደ ግን ኢዝ ናት አቬይለብል ነው የሚሆነው። ስለዚህ ሌላ ስም መፈለግ ይኖርብኛል ማለት ነው። አሁን ግን ኤክስ ሰርቪስ በሌላ ካምፓኒ ስላልተወሰደ አቬይለብል ነው። ስለዚህ እሱን መጠቀም እችላለሁኝ ማለት ነው። በመቀጠል ዮር ካምፓኒ ኔም ይለኛል። የካምፓኒን ስም አስገባለሁኝ። በመቀጠል ለዌብሳይቴ የባንድዊድዝ መጠን እመርጣለሁኝ። ይህ መንዝሊ በሚኖሩኝ ቪዚተሮች ነው የሚወሰነው። እሱን ከመረጥኩኝ በኋላ ክሬት ሳይት እላለሁኝ። እንደምታዩት ኤክስ ሰርቪስ የሚለው የካምፓኒ ዌብሳይት ክሬት ተደርጓል። አድራሻው xservice.company.et ነው የሚሆነው። ቪዚት ማድረግ ከፈለኩኝ ቪዚት የሚለው ላይ ጫናለሁኝ። ምንም አይነት ኮንቴንት አድ ስላላደረኩበት ዌብሳይቱ ብላንክ ዌብሳይት ነው የሚሆነው። አሁን እመለስና የተለያዩ ዌብሳይት ላይ እንዲኖሩ የምፈልጋቸውን ኮንቴንቶች አድ አደርጋለሁኝ። ወደ ማኔጅመንት ፖርታሌ ላይ ተመልሼ ማኔጅ የሚለውን እጫናለሁኝ። በመጀመሪያ ቤዚክ ኢንፎርሜሽን አስተካክላለሁኝ። ለምሳሌ ስልክ ቁጥር፣ ኢሜል፣ ሎጎ ዌብሳይት ላይ ሊስት ስለሚደረጉ እነዚህን ኢንፎርሜሽኖች እንደምፈልጋቸው አድርጌ አጀስት አደርጋለሁኝ። ቀጥዬ የሶሻል ሚዲያ ሊንኮች አጀስት ማድረግ እችላለሁኝ። ሊንኮቹን እንዳስገባሁኝ ዌብሳይት ላይ እነዛ የሶሻል ሚዲያ በተኖች አፒር ያደርጋሉ። ስለዚህ ያሉኝን የሶሻል ሚዲያ ሊንኮች እዚህ ጋር አስገባለሁኝ። ኦፊስ አድሬስ ካለኝ ኦፊስ አድሬስ አስገባለሁኝ። እነዚህን ኢንፎርሜሽኖች ካስተካከልኩኝ በኋላ ሴቭ ለማድረግ ቼክ በተኗ ላይ ጫናለሁኝ። በመቀጠል አፒራንስ ላይ ሄጄ የባነር ኢሜጆች እና የዌብሳይቴን ቲም ከለር መቀያየር እችላለሁኝ። አሁን በመጀመሪያ የባነር ኢሜጆች ላስገባ። የባነር ኢሜጆቼ ስላይድ ሾው ስለሚሆኑ 2-3 የፈለኩትን ያህል ባነር ኢሜጆች ማስገባት እችላለሁኝ። በመቀጠል የዌብሳይቴን ቲም ከለር መቀየር እችላለሁኝ። ኤክስፓንድ አደርግና የምፈልገውን ቲም ከለር እመርጣለሁኝ። አሁን የዌብሳይቴን አፒራንስ እንደምፈልገው አስተካክያለሁኝ። በመቀጠል የተለያዩ ሴክሽኖች ላይ እንዲኖሩ የምፈልጋቸውን ኢንፎርሜሽኖች አስተካክላለሁኝ። በመጀመሪያ አባውት አስ ላይ ልሂድና
about my company የተወሰነ ቴክስት ማስገባት እችላለሁ። እዛው about us section ስር እንዲኖር የምፈልገው ፎቶ ካለ እሱን አፕሎድ አደርጋለሁ። እነዚህን ኮንቴንቶች ካስገባሁኝ በኋላ ሴቭ ላለሁ። በመቀጠል የማስተካክለው ሴክሽን ሰርቪስስ ሴክሽን ነው። እዚህ ሴክሽን ስር ካምፓኒ የሚሰጣቸውን የተለያዩ ሰርቪሶች ነው ሾኬዝ የማደርገው። አንድ ሰርቪስ አድ ለማድረግ አድ ኒው ሰርቪስ ላለሁ። በመቀጠል የሱን ኮንቴንት አፕዴት አደርጋለሁ። የሰርቪሱን ታይትል፣ የሰርቪስ ዲስክሪፕሽን ካለኝ የሰርቪስ ዲስክሪፕሽን አስገባለሁ። በመቀጠል ከዚህ ሰርቪስ ጋር አብሮ የሚታይ ኢሜጅ አፕሎድ ማድረግ እችላለሁ። በዚህ መልኩ ዌብሳይት ላይ ሊስት እንዲደረጉ የምፈልጋቸውን ካምፓኒ ፕሮቫይድ የሚያደርጋቸውን ሰርቪሶች አድ ማድረግ እችላለሁ ማለት ነው። በመቀጠል ካምፓኒ ከዚህ በፊት የሰራቸው ወይም አሁን እየሰራቸው ያሉ ፕሮጀክቶችን ዌብሳይት ላይ ሾኬዝ ማድረግ እችላለሁ። እንደዛ ለማድረግ ፕሮጀክትስ የሚለው ሴክሽን ስር መጣና ልክ ለሰርቪስስ እንዳደረኩት አሁንም ያሉኝን ፕሮጀክቶች አድ አደርጋለሁ። አድ ኒው ፕሮጀክት ላለሁ። የፕሮጀክቴን ታይትል፣ ክላየንት፣ የፕሮጀክቱን ታይፕ እና እንዲታዩ የምፈልጋቸውን የፕሮጀክቱን ፎቶዎች አፕሎድ አደርጋለሁ። እንዲያደረኩኝ ነው ዌብሳይት ላይ እንዲታዩ የምፈልጋቸውን ፕሮጀክቶች እና ምስሎቻቸውን አድም አድርገው ማለት ነው። በመቀጠል ዌብሳይት ላይ የካውንተር ሴክሽን እንዲታይ የምፈልግ ከሆነ ካውንተር ሴክሽን ስር እመጣለሁ። የካውንተር ሴክሽን ስር የሰራቻቸውን ፕሮጀክቶች ቁጥር፣ የክላይንቶቻችሁን ቁጥርና የካምፓኒያችሁን years of experience አድ ማድረግ ትችላላችሁ። ስለዚህ ይሄን ለማድረግ show counter section in my website ላይ ቼክ አደርጋለሁ። ቶታል ፕሮጀክት እስከዛሬ የሰራዋቸውን ፕሮጀክቶች 30 ፕሮጀክት ካምፓኒ ሰርቶ ሊሆን ይችላል። ክላይንት 20 ክላይንቶች ሰርቭ አድርጌ ሊሆን ይችላል። በመቀጠል years of experience 10 years of experience ሊኖረኝ ይችላል። እሱን አጀስት አደርጋለሁ then save ላለሁ ማለት ነው። እነዚህን አሁን አጀስት ያደረግናቸውን ሴክሽኖች ለዌብሳይታችሁ አጀስት ካደረጋችሁ ለካምፓኒያቹ የሰርቪስ ካምፓኒ ዌብሳይት በደቂቃዎች ውስጥ ሰራችሁ ማለት ነው። አሁን እነዚህ አፕዴት ያደረግናቸው ሴክሽኖች ዌብሳይታችን ላይ መኖራቸውን ቼክ እናድርግ። ወደ ሆም ፔጅ መለስና ቪዚት ሳይት ላለሁ። አሁን እንደምታዩት የካምፓኒ ሎጎ ገብቷል፣ ቲም ከለር ተቀይሯል፣ ባነር ኢሜጆች እንደምታዩቸው እየመጡ ነው። about my company አለ፣ ፕሮቫይድ ማድረጋቸው ሰርቪሶች ተካተዋል፣ ኮንታክት አስ ሴክሽን አለ። ክላይንቶቼ ከዚሁ ከዌብሳይት ላይ ሜሴጅ ሊልኩልኝ ይችላሉ። አድ ያደረኳቸው ፕሮጀክቶች መጥተዋል እና ካውንተር ሴክሽን እንደምታዩት እዛ ጋር ያስገባውትን ቁጥር ያሳያል። ፉተር ላይ ኢሜል፣ ስልክ ቁጥር፣ ሶሻል ሚዲያ ሊንክ ያስገባኋቸው ኢንፎርሜሽኖች በጠቅላላ ዌብሳይት ላይ አፒር እያደረጉ ነው ማለት ነው። ስለዚህ እንዲህ ያደረጋችሁ በቀላሉ በደቂቃዎች ውስጥ ለሰርቪስ ካምፓኒያችሁ ዌብሳይት ዲዛይን ማድረግ ትችላላችሁ ማለት ነው።